الله سبحانه وتعالى لباروچو اجيك بتام ازاغنا اجيك بتام روحرو يونه جيتانو لباروچو ከቁጣው በፊት እዝነቱን ያስቀደመ ጌታ ነው ባሪያው 1000 ዓመት አመጾ 1000 አንድ ቀን ላይ ጌታዬ ሆይ አጥፍቻለሁና ማረኝ ቢለው 1000 ዓመት የወነጀለውን ወንጀል በሙሉ ይቅር የሚል ጌታ ነው ያ ብቻ አይደለም 1000 ዓመት የወነጀለውን ወንጀል መልካም ሥራ እንደሰራ የሚቀይር ጌታ ነው እዝነቱ በጣም ሰፊ ረህመቱ ሁሉን ያዳረሰ ጌታ ነው በቀን ያመጸው ባሪያው ማታ ላይ ይመለስ ዘንድ ማታ ላይ የእዝነት እጆቹን የምህረት እጆቹን ይዘረጋል ማታ ላይ ያመጸው ባሪያ ቀን ላይ ይመለስ ዘንድ የእዝነት እጆቹን ቀን ላይ ይዘረጋል ከኛም የሚጠበቀው ያለፈው ወንጀላችን መብዛቱና መክበዱ አይደለም ዛሬ ላይ ያለንበትን ቀን ጌታዬ ሆይ አጥፍቻለሁና ማረኝ ማለት ብቻ ነው የሚጠበቅብን ከቅጣቱ በፊት እዝነቱን ያስቀደመ ጌታ ነው ያለን إن رحمتي سبقت غضبي السلام عليكم